السلام عليكم ورحمه الله وبركاته. ትናይት ወጥራችሁ ተከበራችሁ የሉሉ ቤተሰቦች እንደምን አላችሁ? እንደምቆያችሁ? እንደምሰነበታችሁ? ከኔ ጋር አልሐምዱሊላህ ብላችሁ ሁሉ መልካም ሁሉ ሰላም ነው። ዛሬ ደግሞ የኢንስቴክ አሰራር እና ምሽላችሁ መጣሁትኝ። ኢንስቴክ የፈረንሳይ ምግብ ነው። በነገራችሁ ላይ ስጋው ቲንደርሎን ይባላል። ማንኛውም ትላልቅ ሱፐርማርኬቶች ብትሄዱ ቲንደርሎን ስቲክ ብትሉ ይሰጧችኋል ማለት ነው። ስጋው የራሱ የሆነ የተለየ ነገር አለው። ለምሳሌ እኛ ለቁርጥ ስጋ እንደምንመርጠው ቀዩ ስጋ ነው መሆን ያለበት፣ የእኛ ኢትዮጵያኖች የቁርጥ ስጋ ማለት ነው። እና እንደምታዩት በጣም ለስላሳ ነው። ማንኛውም ስጋ አይደለም፣ የላም ስጋ ምናምን ወይ የበሬ ስጋ ምናምን ነው የሚሆነው። እና እንደዚህ እንደምታዩት ልዩ ነው ስጋው ማለት ነው። ልስልስ ያለ ነው። እንደገና ደግሞ ለመብሰል ቶሎ ብሎ የሚበስለው ማለት ነው። ይሄን ለማስራት በጣም ቀላል ነው አሰራሩ ማለት ነው። ጣዕሙ ልነግራችሁ አልችልም፣ በጣም ልዩ ነው ማለት ነው። አሁን ስቴካችንን እንሰራለን ኢንሻላህ። ዛሬ ደግሞ ወደ ፈረንሳይ ብቅ ብለናል እና እንግዲህ ፈረንሳዮች ተቀበሉን። የሚያስፈልጉን ግብዓቶች እዚህ ጋር ሽንኩርት አለኝ። ሽንኩርቱ ለሶስት ነው መጨረሻ ላይ የሚጠቀመው። ጨው፣ የገበታ ቅቤ እና ዘይት ዘይቱን፣ እንደዚሁም ደግሞ በደቃቁ በእንትኑ በጥሬው የተፈጨ እንትን ማን ነው ፍልፍል አስወጥ ወይም ቁንዶ በርበሬ ሳይደቅ በጣም ሳይደቅም በጣምም ደግሞ እንትን ሳይሆን እና ደግሞ እዚህ ጋር መጥበሻ እና ነጭ ሽንኩርት። ነጭ ሽንኩርቴ እንደምታዩት አምስት ሀባ ብቻ ነው የምጠቀመው። ሩዝመሪ ቢኖራችሁ ቢኖረኝ ማለት ነው። ሩዝ መሪ ያስፈልገኝ ነበር፣ ነገር ግን ሩዝ መሪ የለኝም። የረሳውን ነገር አለ። ክሬም ጠብህ ያስፈልገኛል ለሶሱ ማለት ነው። እሱ መጨረሻ ላይ ማሳያችሁ ይሆናል። እንደዚሁም ደግሞ ጅብና ኑትረላ ያስፈልገኛል። እሱ መጨረሻ ላይ ማሳያችሁ ይሆናል። አሁን በቀጥታ የማደርገው ፍልፍል አስወጤን ወይም ደግሞ ቁንዶ በርበሬ እንደዚህ ጨምራለሁ ማለት ነው። ውድ ተመልካቾች እንደዚህ በደንብ አድርጌ ጨምርበታለሁ። ተቀዳዳብኛለች ስቆርጥ ስጋውን ማለት ነው። እና እንደዚህ ያደርጋለሁ ሁሉም ላይ እንደዚህ እንደዚህ ያደርጋለሁ። በጣም ቆንጆ ነው። ከዛሳ ምንድን ነው የማደርገው? አያችሁት ከለሩ በጣም እንደሚያምር። አሁን ጨው ጨምራለሁ። ጨውን ሳይበዛም ሳያንስም አይታችሁ ነው ጨምሩት። ከዛ ዘይት ዘይቱን እንጨምርና ስተኛ ላይ እዚህ ጋር ጨርሳብኝ ምስለኛ ዘይት ዘይቱን ብዙ መብዛት የለበትም። እንትኑ እንዲይዘው ያክል ነው ፍልፍሉን ማለት ነው። ምክንያቱም እዚህ ጋር ዘይት ስላለ ዘይት ዘይቱን መብዛት አይጠበቅበትም። ከኋላም እንደዚሁ ገልብጬ እንደዚሁ እቀባዋለሁ ማለት ነው። ውድ ተመልካቾቼ ቪዲዮ እንዳይረዝምባችሁ ከኋላ ቀብቼ ስጨርስ ተመልሰን እንገናኛለን። መልካም ቆይታ ውድ ተመልካቾቼ። አሁን እንደዚህ አድርጌ ፔፐር ስቴክ ወይም ደግሞ ኢንስቴክ አዘጋጅቻለሁ ማለት ነው። ይኸው እንደምታዩት ቁንዶ በርበሬውን በዚህ መልኩ ጨምሬው የሚያምር ሆኗል። ከታችም ከላይም ሰርቼ ጨርሻለሁ ቀባብቼ ማለት ነው። ያው እንደነገርኳችሁ ቁንዶ በርበሬ፣ ጨውና ዘይት ዘይቱን ብቻና ብቻ የሚያስፈልገው ማለት ነው። እንደዚህ አድርጌ ጨርሻለሁ። እዚህ ጋር እንደነገርኳችሁ ሽንኩርት አለ። እዚህ ጋር ጅብና ነዝረላለሁ። እዚህ ጋር ደግሞ የስጋ መረቅ ወይም ደግሞ እንትን ማጂ ነው። እኔ የስጋ መረቅ ስለሌለ የስጋ መረቅ የግድ ያስፈልጋል። እዚህ ጋር እንደምታዩት እንትን አለኝ፣ የገብታ ቅቤ አለኝ። እዚህ ጋር ደግሞ የተረፈኝ ቁንዶ በርበሬ አለ። ላይ እንትኑ ስሰራ ጨምረዋለሁ ማለት ነው። ሶሱን ስሰራ ጨምረዋለሁ። እዚህ ጋር ደግሞ
ክሬም ጣባ አለኝ። አሁን ዘይቴን እሳት ላይ ጥጃለሁ ማለት ነው። ግሎልኛል። አሁን ኢንስቴክን ማነው ፔፐር ስቴክን ጨምራለሁ። ኢንስቴክ፣ ፔፐር ስቴክ፣ ቲንደርሎን ሶስት አይነት ስኛ ያለው እና አሁን ጨምራለሁ ማለት ነው። ትመጋች አብራችሁ ተመልካቾች እንደምታዩ ኢንስቴክን እያበሰልኩ ነው ያለው። አሁን የገበታ ቅቤ የምጨምርበት ሰዓት ነው እና የገበታ ቅቤ ጨምራለሁ። የላቸው አንድ ማንሳ ነው። በደንብ ንክክልጠ ሳትን ጥምስ አድርገን ነው የምናበስለው ማለት ነው። እና ያን ያክል ብዙ ሰዓት አይፈጅም። ከአስር እስከ አስራ አምስት ደቂቃ ማለት ነው። ሳትን ጥምስ አድርገን በደንብ እናበስለዋለን ማለት ነው። ተመልካቾቼ ከቆይታ በኋላ ተመልሰን እንገናኛለን። ሶሱን ስንሰራ አብስለን አብስዬ ስጨርስ ተመልሰን እንገናኛለን። እዚህ ተመልካቾቼ አብራችሁ ቆዩ። ሉሉ ዩቱብን ላይክ እና ሸር ሰብስክራይብ እያደረጋችሁ አበረታቱ። ተመልካቾች ሁልጊዜም የምትከታተሉኝ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት እየሰጣችሁ የምታበረታችሁ ይጋርጌ ነው ማመሰግነው። ጅዛኩም አላህ ኸይረን በጣም በጣም አመሰግናለሁ። ዛሬ ሳይገዛችሁ ያለሁ ይቻላችሁ። አሁንም እንደዚሁ አበረታቱኝ። ሀሳብ አስተያየታችሁን ከታች ኮሜንት ላይ አስቀምጡልኝ። ይሄ ምግብ ያው እንደነገርኳችሁ የፈረንሳይ ምግብ ነው። እንግዲህ የተለያዩ ሙያዎችን ይዤላችሁ ቀርባለሁ። ብቻላ አብራችሁ ይሁኑ። መልካም ቆይታ ተመልካቾች። ውድ ተመልካቾች እንደምታዩት ጨርሻለሁ። ከታች ከላይ ግልብጥ እያረጉኝ አብስዬ ጨርሻለሁ ማለት ነው። እንደምታዩት በጣም ቆንጆ ሆኖልኛል። አሁን አወጣዋለሁ ጨርሻለሁ ማለት ነው። በነገራችን ላይ በዛ ከተባለ 15 ደቂቃ ነው የሚወስደው ማለት ነው። ቶሎ ይመስላል። መሻላ እንደምታዩት የሚያምር ሆኗል ማለት ነው። አሁን አወጣዋለሁ ማለት ነው። እንደምታዩት ሻላ አውጥቼ ደግሞ ሶሱን ስሰራ የማሳያችሁ ይሆናል። ውድ ተመልካቾች ከኔ ጋር ሆኑ። መልካም ቆይታ። ላይክ እና ሸር ሰብስክራይብ ማድረጋችሁን እንዳትረሱ። ተመልካቾች ስጋዬን አውጥቻለሁኝ። ነገር ግን እዚሁ ላይ ፍልፍሉ አስወጦ እንዳለ ሽንኩርት ጨመርኩ። ሽንኩርት ጨምሬ ሽንኩርት እንደይጠርሳሉ ማለት ነው። ከዛም ትንሽ አሁንም የተረፈኝን እንትን እንደዚህ ጨምራለሁ። ትንሽ ነው፣ ብዙ አይደለም። ምክንያቱም ብዙ ስላለ እዚሁ ላይ ጠብሳለሁ ማለት ነው። እዚህ ተመልካቾች የተወሰነ ደቂቃ ከጠበስኩት በኋላ ከዛም በኋላ መረጩን ጨምራለሁ ማለት ነው። ላይክ እና ሼር ሰብስክራይብ እያደረጋችሁ አበረታችሁ። ትንሽ ከጠበስኩት በኋላ ተመልሰን እንገናኛለን። መልካም ቆይታ ውድ ተመልካቾች። ውድ ተመልካቾቼ እንደምታዩት ስቴክ ፔፐር ስቴክ እንደዚህ የሚያምር ሆኖልኛል ማለት ነው። እንደምታዩት ቆንጆዬ ነው። ማሻላ ዋው ነው ጣሙ ማለት ነው። እንደዚህ ጨርሻለሁ። አሁን አውጥቼው ነው የምገኘው። ሶሱን እየሰራው እንደሆነ ነግሬያቸዋለሁ። እና በጣም ልዩ ነው። ላይክ እና ሼር ሰብስክራይብ እያደረጋችሁ አበረታቱ ማለት ነው። እዚህ ጋር ደግሞ እንደምታየው አሁን ጨርሼ ጠባብሼ ጨርሻለሁ ማለት ነው። አሁን ይሄ ነው ጨምረው መረቅ ጨምራለሁ። መረቅን ጨምራለሁ። ከዛም በኋላ ምን ጨምራለሁ? ጅብና ምዝረት ላይ ጨምራለሁ ማለት ነው። ክሬም ጣቢ ማለት ነው። ከዛ ጅብና ምዝረት ነው። ከዛ ጨርስ። ትንሽ ነው፣ ብዙ አልጨምርም።
ሰዓት እንጨምራለን። አሁን ኢንሻአላህ እያለ ነው። ዋው ጣዕሙ በጣም ምርጥ ሆኗል። የስጋውም ጣዕም አጠይቆኝ በጣም ቆንጆ ነው። ሰርታችሁ ሞክሩ። ጣዕም ጨረሱ። መልካም ጊዜ ተመልካቾች። ስለነበርን ቆይታ እጅግ አድርጌ አመሰግናለሁ። አሰራሩ በጣም ቀላል ነው፣ ጊዜ ቆጣቢ ነው፣ እንደዚሁም ደግሞ ጉልበትም ቆጣቢ ነው። ስለዚህ ላይክ እና ሼር ሰብስክራይብ እያደረጋችሁ ዩቱብን አበረታቱ። እንደነገርኳችሁ ሩዝ መሪ ካላችሁ እኔ ሩዝ መሪ ስላላገኘ ነው። ሩዝ መሪ ደግሞ ስታደርጉበት የበለጠ ነው ጣዕሙን ዋው ነው የሚያደርገው ማለት ነው። መልካም ጊዜ ተመልካቾች፣ በሰላም አላህ ያገናኙን። በያላችሁበት በዓለም ዳርቻ ሰላማችሁ ዝት ይበሉ።